ሰላም ጤና ይስጥልኝ ውዲያ እንደ አፍታ ሚዲያ ተከታታዮቻችን ይህ የለተ ሰኞ ታሳስ 18 ቀን 2014 ዓ.ም. ምረት የለቱ ዜናችን ነው ወለለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን ዋን ዋና ዜናዎች ጠቆም እናደርጋችሁ በምዕራብ አቅጣጫ የህዋት ግዙፍ ምሽግ ተሰብሯል ጥምር ኃይሉ ምሽጉን ሰባብሮ ወደፊት እየገሰገሰ ሲሆን በዚህ ዙሪያም ሙሉ መረጃውን ይዘናል ሰሙታላችሁ። ግብጾች በአንድ ድምጽ ለዳሲው ግድብ እየተቆጩ ነው ሚዲያዎቻቸውም በአንድ ድምጽ ለ ህዳሴው ግድብ ሰሞኑን ያሉት ነገር አለ ያለውን መረጃ እናደርሳችኋለን በአማራ ክልል በአሸባሪው ህወሀት ወረራ ውድመት የደረሰባቸው ኢንዱስትሪዎች በአፋጣኝ ወደ ስራ እንዲገቡ እየተደረገ ነው በዚህ ዙሪያ የትኞቹ ኢንዱስትሪዎች አገግመው የማምረት ስራ ውስጥ ገቡ የሚለውን ጉዳይ በተመለከተ የያዝነው መረጃ አለ የኢትዮጵያ አየር መንገድ አዲስ ብስራትን አሰምቷል መረጃውን በዝርዝር ይዘነዋል እነዚህ ናይሎች መረጃዎችንም በዜና ጥንቅራችን አካተን ይዘናል ቆይታችሁ ጋር ይሁን እያልን አሁን በቀጥታ ዝርዝር ዜናዎቹ እንወሰዳችሁ በምዕራብ አማራ በተከዚ ግንባር ዋት ከዚህ ቀደም በያዛቸው የጎንደር አካባቢዎች የቆዩ አካባቢዎችን ለማስለቀቅ እየተደረገ ባለው ውጊያ ከባድ የሆነ የህወሀት ምሽግ በጥምር ኃይሉ ተሰብሯል በዚህም የአምባጉ ላይ ኮንክሪት ምሽግ በኢትዮጵያ ጥምር ኃይሎች ብርቱ ርብር መሰበር መቻሉን ጨውበርና በርማ ማርያም የተባሉ ቀበሌዎች ከህወሀት መዳፍ እንዲወጡ ያደረገ መሆኑንም ታውቋል በአሁኑ ሰዓት የኢትዮጵያ ጥምር ወደ አድርቀ እየገሰገሰ መሆኑንም መረጃዎች እያመላከቱ ይገኛሉ በዚህ አቅጣጫ ማስቀመጫ ህውሀት ለወራት ጨው በርን ና አድርቀይን በእጁ ይዞ ለማቆየት የአምባጉ ላይ በተባለ ስትራቴጂካዊ ጠቀሜታ ባለው ሰንሰለታማ ተራራ ጠንካራ ምሽግን ሰርቶ የነበረ መሆኑ ታውቋል በዚህም የኢትዮጵያ ጥምር ጦር በከፈተው የተቀናጀ ማጥቃት በሽንፈት ስነ ውስጥ ያለው የህዋ ጦር ጥቃት መቋቋም ተስኖት መፍረክረክ የጀመረ መሆኑንም ከአካባቢው የወጡ ያሉ መረጃዎች እያመላከቱ ይገኛሉ ሰሜን ጎንደር ኮሚኒኬሽን ቢሮ በፌስቡክ ገጹ ላይ ባሰራጨው ዘገባ መሰረት ህወት በዚህ አቅጣጫ በር እስከ ማይ ጠብር የዘረጋቸው ተደራራቢ ምሽጎች ሙሉ በሙሉ በመሰባበራቸው የኢትዮጵያ ጥምር ጦር ለውራት በዋት መዳፍ ስር ያሉትን አካባቢዎች በእጁ በማስገባት ላይ እንደሚገኝ አሳውቋል የኢትዮጵያ መንግስት ከጦርነቱ ጋር በተያዘ ባወጣው መግለጫ በምስራቅ አማራ ሲካሄድ የነበረው ጦርነት ለጊዜው ባለበት እንዲገታ የተደረገ መሆኑን አመላክቶ ይሁንና በምዕራብ አማራ ገን ህዋት በወረራ ከያዛቸው አካባቢዎች ለቆስኪዮ ጣደረሱ ውጊያው የሚቀጥል መሆኑንም መግለጹ የሚታወስ ነው በዚህም የኢትዮጵያ ኢትዮጵያ ጥምር ኃይል የሰሜን ጎንደር ቀሪያ አካባቢዎችን ከህዋት መዳፍ አስወጥቶ መላ አማራን ከህዋት ነፃ ለማድረግ እየሰራ ይገኛል ኢትዮጵያ ከህዳሴው ግድብ የመጀመሪያውን የኤሌክትሪክ ኃይል ለማመንጨት ዝግጅቷን እያጠናቀቀች ባለችበት በአሁኑ ሰዓት ከአዲሱ የፈረንጆቹ አመት ማለትም 2021 ተጠናቆ 2022 ሊገባ ቀናት ብቻ መቅረቱን ተከትሎ ግብጽ ቁጭቷን የገለጸች ነው ሰሞኑን አሮጌ የፈረንጆቹ 2021 የተጠናቀቀ መሄዱን ተከትሎ የግብጽ የአንድ አመት ጉዞ በየዘርፉ የገመገሙት የሀገሪቱ ሚዲያዎች ግብጽ በዚህ አመት ከህዳሴው ግድብ ጋር በተያዘ በፖለቲካውና በዲፕሎማሲው ዘርፍ ይህ ነው የሚባል ውጤት ውጤት ያላስመዘገበች መሆኑን በሚገባ አመላክተዋል ድርድሩን የዲፕሎማሲ ስራውን የፖለቲካ እንቅስቃሴውን የገመገሙት የግብጽ ሚዲያዎች በዚህ ሁሉ ሂደት ውስጥ ኢትዮጵያ ሁለተኛውን ዙር የግድቡን ውሃ ሙሌት ማከናወን መቻሏን ለግብጽ ኪሳራ ለኢትዮጵያ ደግሞ ታላቅ ድል መሆኑን አብራርተዋል ከዚሁ ጋር በተያዘም አሁንም ቢሆን ድርድሩ መቆም ለኢትዮጵያ ጥቅም ለግብጽ ደግሞ ኪሳራ መሆኑንም እነዚሁ ግብ ሚዲያዎች አብራርተዋል በነገራችን ላይ ከሶስት ተደራዳሪ ሀገራት መካከል ከግብጽ ውጭ ማ። ለትም ኢትዮጵያና ሱዳን በውስጥ የፖለቲካ ችግር ውስጥ መጠመዳቸው ድርድሩ በነበረበት እንዳይቀጥል አድርጎታል ይሁንና ያም ሆኖ ከድርድሩ መቆም ውጪ የግድቡ ግንባት የመቀጠሉ ጉዳይ ግብፅን አሁንም ምድረስ በጥብቅ እያሳሰባት ይገኛል ግብፅ ግድቡ ተጠናቆ ወደ ስራ ከመግባቱ በፊት ኢትዮጵያ ከታችኞቹ ተፋሰስ ሀገራት ጋር ማለትም ከራሷ ከግብፅና ሱዳን ጋር አሳሪ ስምምነት ወይንም ባይንዲንግ አግሪመንትን መፈረም አለባት የሚል የጸና አቋሟን እንደያዘች ነው ከዚህ ቀደም በኢትዮጵያ አየር መንገድ በረራ ላይ ያልተጠበቀ አደጋ ካደረሰ በኋላ በዓለም አቀፍ ደረጃ ከበረራ ውጪ እንዲሆን ተደርጎ የነበረው ቦይንግ 737 ማክስ አውሮፕላን ከሁለት ዓመታት የበረራ እገዳ በኋላ ወደ በረራ እንዲመለስ ተወሰነ የኢትዮጵያ አየር መንገድ ዋና ስራ አስፈፃሚን አቶ ተወልደ ገብረ ማርያምን ጠቅሶ ባወጣው መግለጫው ላይ አየር መንገዱ ከሁለት ዓመት በፊት ቅድሚያ የሚሰጠው ለደህንነት መሆኑንም በመግለጽ አውሮፕላኖቹ ወደ አገልግሎት ሊመለሱ መሆናቸውን የቢቢሲ ዘገባ አመላክቷል የኢትዮጵያ አየር መንገድ ቦይንግ 737 ማክስ አውሮፕላን የበረራ ቁጥር et 32 መከስከሱን ተከትሎ ነበር አውሮፕላኖቹ በዓለም አቀፍ ደረጃ ከበረራ ውጪ እንዲሆኑ የተደረጉት ችግሩም ከአየር መንገዱ ሲሆን ከራሱ ከአውሮፕላን ስሪቱ ጋር የተያዘ መሆኑንም ከማረጋገጡ ጋር በተያያዘም ቦይንግ ኩባንያ በአደጋው ቤተሰቦቻቸውን ላጡ ወገኖች ካሳ የከፈለበት ሁኔታም ተፈጥሯል ይህንን አደጋ ተከትሎ የኢትዮጵያ አየር መንገድ ብቻ ሲሆን በአለም ዙሪያ ቦይንግ 737 ማክስ አውሮፕ አውሮፕላኖች ካለባቸው የደህንነት መቆጣጠሪያ ችግር ጋር በተያዘ በረራ እንዲያቆሙ ተደርጎ ቆይቷል የኢትዮጵያ አየር መንገድ ከበረራ ውጭ አድርጎት የነበረውን ቦይንግ 737 ማክስ ወደ በረራ እንዲመለስ ለማድረግ በርካታ የበረራ ደህንነት ፍተሻዎች ና ማስተካከያዎች ውስጥ እንዲያልፍ የተደረገ መሆኑ ታውቋል ለበረራ ብቁ ነው ብለው አስፈላጊውን ፈቃድ ከሚመለከተው አካል ማግኘቱ የታወቀ ሲሆን ከዚህም በተጨማሪ በአለም ዙሪያ ያሉ ሌሎች 34 አየር መንገዶች አውሮፕላኑን ወደ በረራ መመለሳቸውን ተከትሎ ነው ተብሏል የኢትዮጵያ አየር መንገድ አውሮፕላኑ ወደ ሥራ ለመመለስ ሁለት ዓመት ለሚሆን ጊዜ በአውሮፕላኑ ላይ የተደረገውን የዲዛይን ማሻሻያዎችንም ሲፈትሽና ጥብቅ በሆነ የፈቃድ ሂደት ውስጥ እስኪያልፍ ድረስ መጠበቁን አመላክቷል የአየር መንገዱ አብራሪዎች መሐንዲሶች ቴክኒሽያኖች የበራ ሰራተኞች በሙሉ በአውሮፕላኖቹ ደህንነት ላይ ያላቸውን መተማመን አስፈላጊው ደረጃ ላይ መድረሱንም ተገልጿል ቦይንግ 737 ማክስ አውሮፕላኖች ባለፈው አንድ ዓመት መንገደኞችን በማጓጓዝ 2750 የንግድ በረራዎችን ማድረጋቸውም ተገልጿል በትግራይ ለሶስት ቀናት የሚቆይ የእግዚኦታ ጾምና ጸሎት የተጀመረ መሆኑ ታወቀ ጸሎቱ ሁሉም ሰው በየእምነት ተቋም የሚያከናውን መሆኑም ታውቋል በአሁኑ ሰዓት ጦርነቱ ወደ ትግራይ ምድር እየቀረበ ከመሄዱ ጋር በተያዘ ህብረተሰቡ ከፍተኛ ጭንቅ ውስጥ የገባ መሆኑም ታውቋል ህወሀት በከምቦልቻ ከተማ ጉዳት ካደረሰባቸው ኢንዱስትሪዎች ውስጥ አስራአንዱ ምርት ማምረት መጀመራቸውን የኢንዱስትሪ ሚኒስቴር አስታወቀ የህወሀት ቡድን በደሴና ከምቡር ያወደማቸውና ጉዳት ያደረሰባቸውን ኢንዱስትሪዎች መልሶ ለማቋቋም ኢንዱስትሪ ሚኒስቴር በቦታው ላይ ጊዜያዊ ቢሮ ከፍቶ ድጋፍና ክትትል እያደረገ መሆኑ ታውቋል ጊዜያዊ ቢሮ ከክልሉ መስተዳደር አካላት ከባለ ድርሻዎች ከባለ ሀብቶች እንዲሁም ከኮማንድ ፖስቱ ጋር ባደረገው ቅንጅታዊ ስራ 11 ጨርቃጨርቅ የምግብና መጠጥ እንዲሁም የ የኬሚካል እና ኮንስትራክሽን ዘርፎች ላይ ተሰማሮ ፋብሪካዎች ምርት ማምረት ስራ ጀምረዋል ተብሏል የጊዜያዊ ቢሮ ሆኑት አቶ ጳውሎስ በረጋ እንደገለጹት በአካባቢ የሚገኙ ባንኮች ጎምሮክ ኢትዮ ቴሌኮም እና ኤሌክትሪክ ስራ መጀመራቸውን ፋብሪካዎቹ ወደ ስራ እንዲገቡ ከፍተኛ አስተዋጽኦ ያበረከቱ ሲሆን በቅርቡ ኤሌክትሪክ ኃይል ሙሉ በሙሉ ሲለቀቅ ተጨማሪ ፋብሪካዎች ወደ ምርት ይገባሉ ተብሎ እንደሚጠበቅም ተገልጿል በጦርነትና በግጭት ጉዳ ለደረሰባቸው ዜጎች መልሶ ማቋቋም የሚውል የአምስት ቢሊየን ቢሊዮን ብር ተጨማሪ በጀት መዘጋጀቱን የገንዘብ ሚኒስትሩ አቶ አህመድ ሽዴ በዛሬው ዕለት አመላክተዋል ይህ የገንዘብ መጠን በጦርነት የተፈናቀሉ ዜጎችን መልሶ ለማቋቋም እንጂ የወደሙትን መሰረተ ልማቶች ወደ ስራ ለመመለስ የሚውል ገንዘብ አይደለም ከዚህ ጋር በተያያዘን በገንዘብ ሚኒስቴር የሚመራው የመልሶ ማቋቋም ሴክሬታሪያት ስራ አስፈጻሚ ኮሚቴ ታሳስ 15 ቀን 2014 ዓ ም የገንዘብ ሚኒስቴር ሰብሰቢያ አዳራሽ የመጀመሪያውን ውይይት አድርጓል በዚህ ወቅትም አቶ አህመድ ሽዴ እንደገለጹት በገንዘብ ሚኒስቴር የተዘጋጀው የአምስት ቢሊዮን ብር ተጨማሪ በጀት ለሚኒስቴሮች ምክር ቤት መቅረቡን ጠቁመው ተጨማሪውን በጀት የህዝብ ተወካዮች ምክር ቤት እንዳጸደቀው በቀጥታ ወደ ስራ እንደሚገባም አመላክተዋል መንግስት ከሚመድበው መነሻ በጀት በተጨማሪ ከልማት አጋሮች በተለይም ከአለም ባንክ ለመልሶ ማቋቋም ከፍተኛ የገንዘብ ድጋፍ እንደሚጠበቅ አቶ አህመድ ገልጸው የመልሶ ማቋቋሙ መርሃ ግብሮ በመ መንግስት የሚመራ የተቀናጀ በየደረጃ በፕሮግራም ተግባራዊ የሚደረግ ተጠያቂነት ያለውና ዘላቂ መፍትሄ ለማምጣትም የሚተጋ መሆኑንም አስረድተዋል አንድ ሀፍታዎች ነን የለው ዜናው ይጠናቀዋል በያላችሁበት መልካም ተመኘን ሰላም